እሺ ሃሌሉያ ዛሬ እንደዚህ ብዬ ጻፈ የይታችሁ ልክ የማሸነፋችሁ ልክ የይታችሁ ልክ ነው ብዬ እናልኩኝ ለማሸነፍ እይታ ይወስነዋል እዚህ ውስጥ መሸነፍ የሚፈልግ ሰው አለ የለም ማሸነፍ ሁሉም ሰው ይፈልጋል ድል አድራጊ ህይወትም ሁሉ ሰው ይፈልጋል ያ ግን የማየት ልክ ነው ስለተወራጨ አይደለም ቸርች መጣን እኔም ፓስተር አበባውም እዚህም ያሉ አገልግሎቶች በሙሉ ተደምረን ስለጸለይንልህ አይደለም ጥምብት ስለተነገርህም አይደለም እይታ ይወስነዋል እየተተነበየል ማየት ካልቻልክ እየተጸለየል ማየት ካልቻልክ ቸርች እየመጣ ማየት ካልቻልክ አሸናፊ አትሆንም እሺ አው ማስረጃ መጽሐፍ ቅዱስ ያዛችሁ አንደኛ ሳሙኤል ምዕራፍ 17 ቁጥር 37 ይሄን ታሪክ ከዚህ ጋር ጀምር እናንተ ስለምታውቁት መፈልገው ፓርት ላይ አነባለሁ ቁጥር 37 እንደዚህ ይላል ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ያስጥለኛል አለ ሳኦልም ዳዊትን ሂድ እግዚአብሔር ካንተ ጋር ይሁን አለው ይላል ይሄን ቃል ብቻ መፈልገው ከዛ እናገራለሁ እንግዲህ ሳኦል ንጉስ ነው በእግዚአብሔር ምን ያለ የተቀባ እንግዲህ ሳኦልን ነብይ ማድረግ እንችላለን ሳኦልን ፓስተር ማድረግ እንችላለን ሳኦል የተቀባ ነው ብቻ በእግዚአብሔር ቤት የሚያዘምር እግዚአብሔር ጉባኤ የሚመጣ ኮንፈረንስ የማይቀር ኮንሰርት የማይቀር በለቤት የማይቀር የጸሎት ግሩፕ የማይቀር ብቻ ሳኦል ሁሉ ጋለ አይቀርም ግን አንድ ቀን ከባድ ቻሌንጅ ገጥ ጎልያድም ይባል ዛሬ እንድትይዙልኝ የምፈልገው ጎልያድን አይደለም የምሰብከው እናንተ ቤት የቆመው ጎልያድ ነው ታሪክ አልሰብካችሁም ዛሬ ዛሬ እንድትይዙልኝ የምፈልገው የእናንተን ችግር አሁን እዚህ ጋር አምጥታችሁ ስሙኝ እና የሚገርመው ነገር ሳውል እያገለገለ አንድ ቀን ከባድ የሆነ ነገር ገጠመው ማ ጎልያድ በጣም ቁመቱ ትልቅ የሚገርም ነው ማስካ ፕራዳጃና ማጋንዶሮ ሲያያራ የሚገርመው ብረት በብረት የለበሰ ሲናገር ሰው ሁሉ የሚረድለት ድምፁ የሚያስፈራ እና ሰውየው አገልግሎት ሁሉ ተሽመደመደ በቃ ኧረ ወይኔ ያለ ራካሻ ካላቦራዲያ ሰውየው ቆይ ዘምራል እናንተ ሲሰብክ እኮ በስማም ከፍ ዝቅ ነው የሚያደርጋችሁ ማ ነብይ ሳኦል ይሰብካል ታላ እንዴ የጌታ ሰው በቃ ዛሬ ነክቶኛል ስብከት ታብሎ ይመሰከርለታል ግን አንድ ቀን ጎልያድ ቆመ ሰውየው ትጥቁ ተፈታ መጠንበያ አቃተው መጸለያ አቃተው ማስተማር አቃተው መስበክ አቃተው ያታቂያቦ ዛሬ ነግራችኋለሁ ጎልያዳችሁ ይሰበራል ማይ ጋድ ሚገርም ነው እና አንድ ደግሞ ጀማሪ አገልጋይ መጣ አገልጋይ እንኳን አንለው ገና ከመቀባቱ ምን አለባት አልበሰልክም ተብሎ ተቀመጠ ጊዜው አልደረሰ አርፈ ተቀመጠ ተባለ ገና መጽሐፍ ቅዱስ አልጨረስክም ተብሎ ተቀመጠ አንተ መዘመር አትችልም ተብሎ ተቀመጠ ራሳታ ያራባሳ እግዚአብሔር ይችላል ይሄን ቦታውን ያዘው ማየት አልቻለም ስፍራውን ያዘው ማየት አልቻለም ማካታ ፕሮቶሎቦዲያሳ ድንገድግል ይህ አገልጋይ ኮንፈረንስ ለመካፈል ይሆን ብቻ ያልባል ሲያልፍ ሰማ የኪቦርድ ድምፅ እዚህ ሰፈር ቸርች አለ እንዲህ ምናምን ብሎ ገባ
ሃሌሉያ እንዴ እዚ ተፈረኩ መቼ ነው ቸርች ተከፈተው ና ማለትና ዘው ብሎ ሲገባ ሰው ሁሉ ቆሟል የሚሰብክ የለም የሚዘምርም የለም ምክንያቱም ጎልያድ ቆሟል ማውሮ እየገባችሁ ነው ያልገባችሁ ይገባችኋል ብያለሁ ሚገርም ነው እና ይሄ ስፍራው ነው ያዘው ሰውዬ ልክ ሲያየው ና ና ና ና ሃሎ እዛ ይለ የሚሰበከው ከማርቆስ ትጀምርና ሲለው ጌታዬ ይሄንን አልፈተንኩትም ማለት ራሳ ካፕሮዳ ሻታይ ሃሌሉያ ይሄንን ስብከትን ያላውቀውም እንደዚህ እንታ ሰባበክን ይሰብጭኪ አላውቅ ግን እኔ መስብክበት መንገድ አለ ሚገርም ነው አረ ታዋ ይሄንን ነገር አትችለው አይ ግድ የለም አለ ይሄ ነገር ከባድ ነው አረ ግድ የለም እኔ አውቅበታለሁ ይሄን ጎልያድ የምናሸንፈው በምንም አይደለም አለ እና እንዴት ነው ሲለው እንዴ ንጉሶ ሸለፈቱ አይታይህም አለው አለመገረዙ አይታይህም አለው ባይዘው ይል አካቲያ አረ ሃሌሉያ ይሁን አንድ ነገር ልገር ይሁን እነሱ ያዩት እንቻውን ነው እነሱ ያዩት ልብሱን ነው ይሁን ዳዊት ግን ያየው አንድ ነገር አለ ይሁን ሸለፈታ ማለት ቃል ኪዳን የሌለው አጋዥ የሌለው ረጂ የሌለው ጩኸት እንጂ ጉልበት የሌለው አቅም የሌለው ችሎታ የሌለው ማለት ነው ይሄ ንጉሱ አይታየም አቅም እኮ የለውም አይታየም አጋዥ የለውም እኮ አይታየም ጉልበት የለውም አይታየም ምንም ነገር የለው እና እመተዋለሁ አለ አሜን ብራዘር የጌታ ችግር ነው የሚያስለቅስክ አለማየት ነው የሚያስለቅስ እንጂ ጣላትን ልብ በለ በታየው ምስት የበለው ግን ምስት የበለው ግን ታቃላጩ ያምራል ከሩቅ ስታዩት አለው አለው ይላል ከሁሉ ዛፍ በልጭ አለው ይላል ደጋፍ ውስጥ ነው ተቆ ይወርቃ ለምን ውስጡ ስለተበላ አይታየም ለጎዛይ ሸለፈታም እኮ ነው አለ አያ እነሱ ነገሩት ለዳዊት ይለሱ እኮ ከልጅነቱ ጀምሮ በቃ ይልም ትምህርት ቤትም ሲማር ሲደባደብ አና ወላጅ ሲሄድ በቃ ህይወቱን ዝም ከተወለደ ጀምሮ በድብድብ ነው ያደገው አችለውም አለ ግድ የለህም ንጉሥ አለ እኔ ያየሁት ግን ሌላ ነው አለ አንተ እንዳየህ አይደለም ያየሁት አንተ እንደምትናገረው አይደለም እኔም አየው ሸለፈቱ ይታየኛል አለ አየ ቃል ኪዳን የለውም ችሎታ የለውም ንግግር እንጂ ምላስ እንጂ ብራዘር ጣላት እገላለሁ ካለ ለምን አልገደለህም እስካሁን አጠፋለሁ ያለ ጌታ ለምን አላጠፋህም እስካሁን አየህ ያስለቀሰ ሰይጣን ንግግር ብቻ ነው ለምን አላረገው ለምን ሳኦል ማነው ጎልያድ እኮ መጣና ዳዊት ጋር ሰማለው ዛሬ ጭንቅላትን ስጋን ላሞራ በጥንጥን አረገ እያከፋፈሩ በኪሎ እያደረኩ ሆዱ ሰፋ አላለው ጨመር እያደረኩ እሰጣለሁ ለምን አላረገው ጣላት ንግግር ብቻ ነው አረ ሃሌሉያ ያስደነገጠ ጣላት ንግግር ብቻ አሸናፊ መሆን ከፈለክ እይታን አስተካክ ትዚላቹዋል ሁለተኛ ንግስት ምራፍ 6 ላይ አዛን ቀን የኤልሳ ሎሬ እንደለመለው ዘው ብሎ ሲወጣ ያ ሀገረ ሰራዊት አይ እና ወይው አለ አንዳንድ ሰው ጎደ ሲቆ እዚ ጸልየለት እዚ ተንብየለት እዚ አነቃክተው እቤ ሲገባ ወይ ወለቆ አደሙ ይመጣል እያለቀሰ ይመጣል እያለባ ይመጣል ብራዘር ይታና አስተካክለው ናንኩሶ ገዛ ሲወጣ ያገር ሰራዊት አይ በፍቀስት ያላቸው ጦር ያላቸው ሰይፍ ያላቸው ጦንቻቸው ትልቅ ምናምን ሲያይ ተመልሶ ገባ ነብይ ሆይ ጌታዬ ሆይ በቃ እስከ ዛሬ ያገለገል ነው ይበቃል አሁን ይደቅ መሰናበቻችን እናስተካክላል ብራዘር እይታው የተስተካከለለት ሰው የሚያይ ሰው አይሞትም አያለቅስም አይጮም ካርድ አይጨርስም አንዳንድ ሰው እኮ እኔ ጋር ይደውላል
እኔ ልክ ሲዛጋ ፓስተር ጋር ይደውላል ከፓስተር ጋር ልክ ሲዛጋ ነብይ ጋር ይደውላል ከነብዩ ጋር መጨረሻ ላይ እኮ የት እንደሚደውል ራሱ ግራ ይገባል ምን ማንጋ ጋር ደሞ ትንሽ ጠንከር የሚሉ ምን ማንጋ ደሞ ጸልዩልኝ ብሎ ይደውላል ጌታ ይገስጻ ይሄን መንፈስ ይገስጻ ወየው ዛሬ አለቀል ምን ሆነሃል ሲለው እሪ አላየ እንኳን አላየ አንተ ይልቅ እኔ ያየሁት ልንገርህ አለው ሰፈራችንን ስጠወር ሁሉ ምን ብሎታል ከቦታል ዛሬ መሞታችን ነው ዛሬ መሰቃየታችን ነው ና ኤልሳ የሳቀ ይመስለኛል የገረመውም ይመስለኝ ምክንያቱም ይህ ሰው የኮ አገልጋይ ነው ምናልባት እንደን የሚሰብክ ኤልሳ በሌለ በሌለ ቀን የሚሰብክ የሚያገለግል ነው የምትፈወስ ታመማችሁ ምናምን ብሎ እጁን ዘርግቶ የሚጸልይ እንደዚህ አለ ኤልሳ አቤቱ ያይ ዘንድ እባክህ አይኑን ክፈቷል በቃ ለዚህ ሰው ምንም መጽሐፍ ቅዱስ ከዘፍጥረት ከራእይ ብታስተምር ራሱ አይመለስም ከመጮህ አንዳንድ ሰው ቆንጆ እየነገርከው የእግዚአብሔር ቃል ይል መኖሪያ የዘላለም አምላክ ነው ይላልከው አይ ፓስተር ጸልይልኝ ይላል ምን ነው ምጸልይልኝ የእግዚአብሔር ቃል ነግሬ ካላመንክ ና ሚቃም ከሚደንቀይ ነገር ያየው ሰራዊት አይደል የእሳት ሰራዊት ይላል ሰረገላው እሳት ፈረሱ እሳት በፈረሶቹና በሰረገላዎቹ ላይ የቆመው እሳት ሃሌሉያ አንተ የከበበ ቁዝም ብሎ ተራ መንጋ አይደለም አረ ሃሌሉያ ቢጠጉት የሚያቃጥል አረ ሃሌሉያ አልፈው ከመጡ ደግሞ የሚያደቅ ከእግዚአብሔር ጋር የሚጣሉ ይልና ይኖራሉ እኮ አይደል ይቀጥላሉ አይደለም የሚለው በቃ ዳግመኛ ላታያቸው ድግግግግ እየተወሳይ ነው የአባቴ ብሩካኖች ብዙዎቻችን ህይወታችን ውስጥ ትልቅ ኪሳራ የሆነው አለማየታችን ነው እየጸለይን አዎ ሰው ልኮ አገልጋይ ነው እናንተ ትልቅ አገልጋይ ለዛውም ንጉስ በንግስና ላይ አለ ግን ፈርቶ ተቀምጦ ነበር አየ የፈራው እግዚአብሔር ከሱ ጋር ሳይሆን ቀርቶ ሳይሆን እግዚአብሔር አለኩ ከጀነራሎቹ ጋር እግዚአብሔር አለ ምክንያቱም እስራኤል ቃል ኪዳን ያላቸው ህዝቦች ስለሆኑ አለ እግዚአብሔር አየ የእግዚአብሔር መኖሩ ብቻ አይደለም የአንተ እይታ ካልተስተካከለ ማሸነፍ አትችልም ለዚህ ቆዶ ዳዊት ሰማለው አንተ በትር ይሄ ምንድነው ይሄን ሁሉ ደርድራል እኔ ደግሞ አለ አረ ሃሌሉያ በሕያው በእግዚአብሔር ስም እኔ ከኔ ጋር ካለው ከእግዚአብሔር በሱ ነው የምመጣው አይ እይታ አሸናፊ መሆን ይቻላል እይታን ካስተካከልክ የድል አድራጊ ወጥ በጸሎት ብቻ አይደለም የሚመጣው በማየት አንተ ጉድጓድህን እያየ እግዚአብሔር ሆይ ይመጣል ምንም ይመጣ ነገር ለምን ለላችሁ እግዚአብሔር መጣና ለኤርሚያስ ምንድነው የምታዩዋለው አይ እኔ ሞት ነው ቢል ኖሮ እኮ ሰውዬው ሞቱን ነበር የሚቀበለው እይታ ወሳኝ ነው በእግዚአብሔር ቤት ያላዩ ሰዎች እንደ ተነገራቸው ሳያገኙ ይሄዳሉ እግዚአብሔር ምንም ሊያረግህ አይችልም እግዚአብሔር ባርካለው ይያለክ አንተ ወጥተ ወይኔ ሰይጣን ሊገለኝ ነው ብለ የምታውጭ ከሆነ ከምታምነው ነገር ጋር ነው እግዚአብሔር ነይ ሰዎች ሸለፈቱን አይተውት ቢሆን ኑሮ ዳዊት ላይመጣ ይችላል ለምን እይታ ነው ድንጋጤ የሚከትብ እይታ ነው ፍርሃት የሚከትብ እይታ ነው ውድቀት ወደ ህይወት ውስጥ የሚከተው እይታ ነው ዴስቲኒ ይሄን እንትን የሚያረገው የሚወስነው እዚህ ላችኋል መጽሐፍ ቅዱሳችሁ ሐዋርያ ሥራ ላይ ጳውሎስ
ሶስት ቀን ሙሉ ፀሐይ አላየንም ማለትና ተስፋ ቆረጥን ይላል። በህይወት እንኖራለን ብለን ተስፋ ቆረጥን። ጣም ከሚገርመው ተስፋውን እኮ ያደሰቆ እይታው ነው። እግዚአብሔር መጣን ሰማ ነው አስተካከለለት እይታው። ሞታለሁ ብለህ ታውጫለህ እንዴ አለ። ለሞት ነው ብለህ እንትን ትላለህ ይልቅ ትደርሳለህ። ዛ ጳውሎስ ቆመና መርከቡ እኮ የተሰበረ ቀሽ እያለ እዚህ ጋር ኢየሱስ ክርስቶስ ታጋያል ሲሰበር ታጋያል እናንተ ሰዎች ይያል። አረ ሃሌሉያ። ማናችንም ምን አንልም አንሞት። እሶ ያሟል እንዴ ከሞት እየሸሸ ከሞት እኮ እየሸሸ ነው። ለምን መርከቧ እየተሰበረች ነው። ግን ነው የቆመ ይልቅ እንጨራን በላልን። አይ የሚይታው ተጣጣለ ሰው አንተ ሄደ ክፉ ነገር ስትነግረው አይ ወንድሜ አረ ሃሌሉያ ነገ መልካም ሆናል ይላል። ነገር ድል ነው ይልሃል። ምናልባት አንተ እይታህ ካልተስተካከለ ያሟል ልትል ትችላለህ። ይህ ሰውዬ እዚህ ነገር አይደለም እንዴ ልትል ትችላለህ። ግድ የለም የአሸናፊ ህይወት የሚኖረው እይታ ሲስተካከል ብቻ። እይታ በምትረግጠው ነገር ከሆነ ትወድቃለህ። አየህ እነ ሳውል እይታቸው ብረቱ ላይ ነው። እይታቸው ታሪኩ ላይ ነው። እይታቸው ቁመቱ ላይ ነው። እይታቸው ድምፅ ላይ ነው። አደርጋለሁ የሚለውን አጠፋቸዋለሁ የሚለውን አታገባም የሚለውን አይሳካልም የሚለውን ነው የሚሰሙት። እንዳንድ ሰው እኮ አይ እኔ እንጃ እኔ እንኳን ያው ብዙ ዘመን ጸለይኩ እየጸለይኩ ነው የሚሆንልኝ። ግን ታዲያ ለምን ጸለያለህ? የሚሆንልህ ካልመሰለህ አትጸልይ። እንዳንድ ሰው እኮ ባይዘው አልጸለይም እንዳይባል ነው የሚጸልየው። ዝም አለ ምናምን እንዳይባል ነው የሚጸልየው እንጂ አያምንም ውስጡ። እንደ ሳውል ማለት ነው። ሳውል እንደዛ ነው። ንጉሥ ነው፣ አገልጋይ ነው፣ ግን መጠቀም አልቻለም። ፈርቶ ተቀምጧል፣ ደንግጦ ተቀምጧል። ዛሬ አባቴ ብሩካኖች በምንድን ነው በምንድን ነው የተሸነፋችሁት? ሽንፈታችሁ እግዚአብሔር ሳያችሁ ቀርቶ ነው? እግዚአብሔር ሳይናገር ቀርቶ ነው? ሳትጸልዩ ቀርታችሁ ነው? ሳይጸልይላችሁ ቀርቶ ነው? አይደለም። የእናንተ ያለማየት ችግር ነው። ጌታ ሆይ ጠፋን ምናምን ሲል ሰውየው ቀለል አደረገ። እይ በኢየሱስም አይኖቻችሁ ይከፈት። በጣም ከሚደንቀኝ ዚል ቃል ስታነቡት እንደዚህ ይላል። ዳዊት ይልና ወደ ጎልያድ ሮጠ ይላል። ከጎልያድ ሻሸኩ አይደል የሚለው አየ ሊመታው አራሃሪ። ምክንያቱም አቅም የለውማ አቅም እንደሌለው ስለሚ ሮጠ ይላል። ይገርም ነው ብራዘር። አትሽሽ ከችግርህ ጸንተ ቁምና ተዋጋ። ጠላትህ አቅም የለው ይሸነፋል። አንተው ራስህ ሩጥ ወደሱ። አንዳንድ ሰው ሰው ነው የሚያስሮጣ፣ አገልጋይ ነው የሚያስሮጣ። ችግሩን እዚህ ጋር አስቀምጥ ነው እሱ ወጥቶ ይሄዳል። አንተ ፈልገን እንዴት? አረ ሃሌሉያ ኢየሱስ ክርስቶስ ይባል። አንዳንድ ሰው እንደዚህ ነው፣ ችግሩን እዚህ አስቀምጦ እሱ ይሄዳል። ዳዊት ግን ወደ ችግሩ አረ ሃሌሉያ ቻሌንጅ ወደ አደረገው፣ ወደ አስፈራራው፣ ወደ አስደነቅ፣ አቅም ወደ ሌለው፣ ምላስ ብቻ ወደ ሆነው ጠላት ምን አደረገ ይላል? ሮጠ። ሂድ ግጠመው። ጠላትህ ይወድቃል። ጠላትህ ተሸነፈ ነው መጽሐፍ ቅዱስ ኮይ ነው። ልጆች ሆይ ዓለምን አሸንፈው። ኦሬዲ ምን አርጋዋል አለ። በጣም ከሚደቀው ደግሞ የእግዚአብሔር ቃል በክርስቶስ ሁሉን ወገኖች፣ ይህንን ሁሉ ጥቅስ እኮ ምደረደረው እንድታምኑ። አሌሉያ ኢየሱስ ክርስቶስ ይባረክ። አሌሉያ ወይዘ ለዚህ ስብከት 10 ሺህ 50 ሺህ 100 ሺህ ልበል። ያሁን ክርስቲያን እንደዛ 10 ሺህ 50 ሺህ ሲባል ብቻ ነው ወደፊት የሚመጣ። አይ በዚህ አጋጣሚ አንድ ነገር ልንገራችሁ አባቴ ብሩካኖች፣ ኢየሱስ ግን ሊመጣ ነው። ከምድር ጋር የተሰፋችሁ ሰዎች በፍጥነት ተላቀቁ። ግድ የላችሁም ተላቀቁ።
ኢየሱስ ሲመጣ እዚህ እንዳትቀሩ። ሚሰብኩን ስብከት አስር ሺና አምሳ ሺ ነው። እሱን ካላመጣ እንጸልይልን በሚባልበት በዚች ምድር ግን ኢየሱስ ሊመጣ። ይሄ ባይ ዘ ዌይ አንድ ነገር ልምከራችሁ፣ የትንቢት ፍጻሜያቱ ነው። ይሁዳ የትንቢት ማስፈጸሚያ ሆነ። አየ ትንቢት ፍጻሜ ሲሆን ታንቆ ሞተ ይለናል መጽሐፍ ቅዱስ። ይውላችሁ ያባቴ ብሩክ የትንቢት መፈጸሚያ እንዳትሆን መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በመጨረሻው ሰዎች የልባቸውን መሻት የሚሰብኩላቸውን አገልጋዮች ይፈልጋሉ ይላል። አዎ እኔ እርግጠኛ ነኝ እዚህ ስለፎቅ በንሰብክ የጉባኤ ሞልቶ ይቀደር ነበር። ለክነኛ እንደው እኔና ፓስተር እንቀራለን እንጂ አንሰብካችሁ። ግን ኢየሱስ ምን ሊያደርግ ነው? እየመጣ ስለዚህ አክሊል ተሸላሚ እንድትሆኑ እሱ ሲመጣ ተነጥቃችሁ ባየር ላይ እንድትቀበሉት። አረ ሃሌሉያ! እንድትነክሱ አብራችሁት። አረ ሃሌሉያ! እሱ ባለበት ትኖሩ ዘንድ ወገኖች አንድ ነገር ልንገራችሁ። ይውል አጋንንት ማስወጣት እግዚአብሔር ካንተ ጋር መሆኑን አያሳይም። የሞተ ማስነሳት እግዚአብሔር ካንተ ጋር መሆኑን አያሳይም። ሚሊየን ብር ሰው አካውንቱስ ማስገባት እግዚአብሔር ካንተ ጋር መሆኑን አያሳይም። ምክንያቱም ይሄ የዘመን ፍጻሜ ነው። በዚህ ዘመን ፍጻሜ ውስጥ መጽሐፍ ቅዱስ እንደሚናገር የተመረጡት ሁሉ እስኪስቱ ድረስ ይላል መጽሐፍ ቅዱሳችን። ብራዘር እንዳጠብቅ ደጅ እዚህ ሆኖ የሚጀምርልህ መጽሐፍ ቅዱስ ዳንኤልን ስታነቡ እርኩሱ በተቀደሰው ስፍራ ላይ ቆመ ባየ ጊዜ፣ አረ ሃሌሉያ! አንባቢው ያስተውላል። ብራዘር ሰይጣን መጥቶ እኔ ሰይጣን ነኝ አይልም። ኢየሱስን እየሰበከ ታምራት እያደረገ ከሞት እያስነሳ በሽተኞችን እየፈወሰ ትንቢት እየተናገረ ይቆማል። አንባቢ ግን ሲያስተውል ነው የሚያመልጠው። አይምሰል አጋንንት ስላልወጣና ስላልወጣ አንዳንድ አጋንንት ስላልወጣ እግዚአብሔር አለ። እግዚአብሔር አይለካም በአጋንንት። እግዚአብሔር አይለካም በፈውስ። እግዚአብሔር በትንቢት አይለካ። እግዚአብሔር ብቻ ነው። ለመራቂማ አንጨነቅም። አሜን ነው። ግን ልንገራችሁ የአባቴ እይታችሁን አስተካክሉ። አሸናፊ ትሆናላችሁ። እይታችሁ ይስተካከል፣ ባለድል ትሆናላችሁ። እይታችሁ ይስተካከል። የምታዩት ነገር ምንድን ነው? የጠላትን ድምፅ፣ የጠላትን ሽና፣ አያቶቻችሁን ያጠፋውን ነው የምታዩት። አንዳንድ ሰው እኔ አያቴ አባቴ ቡኩን ነበር። እሺ አያቴም ቡኩን ነበር። እሺ ይኸው እኔም እየጀመረ ነው፣ በቃ ይኸው ተቀብየዋለሁ ይላል። እግዚአብሔር ይገስጽ። አንዳንድ ሰው እንደዚህ ዝም ብለህ ታሪክ ውስጥ አጥና ዛራቸው በሙሉ አመዳም ነው። ለምን ትቀበለዋለህ? አሜን ነው። አረ እኔ አልቀበልም። እኔማ እኔ ሲጀመር ከአባቴ ወገን እንኳ እኔ ከጌታ ወገን ነኝ። ስለዚህ አባቴ ለምን እኔ ጋር ይመጣል? እዛው ይሄድ እንጂ። ሊመጣም ካለ አርጋው መሸኘት ነው። ለምን ትቀበለዋ? አንዳንድ ሰው አያቴም ነስር ነበረባት፣ አሁን ደግሞ እኔን እየጀማመረ ነው። በኢየሱስ እግዚአብሔር ይገስጸው። አንተ ሳውል እኮ ለዳዊት የነገረው ታሪክ እኮ ዝናውን ነው የነገረው። ይል አያቶቻችንን አሸንፏል፣ አባቶቻችንን አሸንፏል፣ እንትን አሸንፏል፣ እሱ እንደዚህ። እግዚአብሔር ይውቀው፣ አንተን አያሸንፍም። ባይዘባ አንድ ነገር ልንገራችሁ። እናንተ ቤት የመጣው ቻሌንጅ አዲስ አይደለም። ብታጠኑ አያታችሁ ጋር ታገኙታላችሁ። ብታጠኑ ቅድመ አያታችሁ ጋር ታገኙታላችሁ። አዲስ ነገር ቻሌንጅ አያደርጋችሁ። ስለማናስተውል ነው። አያቶቻችን የጠለፈው መንፈስ ነው እየተሽሎከለቀ እኛ ጋር የሚመጣ አዲስ ነገር አይደለም የሚመጣ። እስቲ ዘሮቻችሁንና እናንተ የምታልፉበትን አጤኑት። ይሄ ግን አይቀጥልም።
ባንተ ቤት አይቀጠለም። ጎልያድም አንተ ቤት አይቀጠለም። ጎልያድ የፎከረ አይቀጠለም። ገዩት ጎልያድ አንተ ቤት ያጓራ አይቀጠለም። እዲ ጀነራሉን አሰግዶ ንጉሱን አሰግዶ የዳዊት ወንድሞች ሁሉ ቋብሮ ደንግ ተፈርቷል። እኛ ለን ምናምን ሲሉ ሲሸልሉ የነበሩት ማለት ነው። ኢየሱስ ክርስቶስ ይባረክ። ግድ የለም ቤትህን የገዘሮችን የገዛ አንተ ቤት አይሰራ። ከዚህ ምሽት ጀምሮ ይነቀላል። ያው ሸለፈቱን ተመልከተው፣ አቅም እንደሌለው ወሬ ብቻ ነው። አያትን ከድ ማራሳ ካፖራ እስቅያስን የአሶር ንጉስ መጣና እገላለሁ አይደለም ያለው። ስማ አለው፣ እንትናን ታውቀዋለህ አለ። አዎ ውይ እሱን ካጠፋሁት እኔ ነኝ ነገረው። ታሪክ እገላለሁ ምናምን ብሎ አይደለም የነገረው፣ መጀመሪያ ታሪክ ነገረው። ጠላታችሁ እኮ ሲመጣ እንደዛ ነው። ኢንፎርሜሽን ነግራችሁ አያት እንትን ነበረበት፣ የሆነ ሳይንስ ነበረበት። እንደው በደንብ አስተውለ ከሆነ አባትህም እኮ ነበረበት ብሎ ያሳምናል። ከዛ አንተ ሱ ቀኛ ቤት በዘር ነው ትላል። አንተ ዘር ሰማያዊ ነው። አልገባማ። ጠላት እኮ ነው በዘር ነው ብሎ የሰበከክ እግዚአብሔር ነው አለ እንዴ? አይ እግዚአብሔር አባትም ታሞ ነበር አያትም፣ በቃ አንተም ጋር አላለም። ሰይጣን ነው ቆይ ነገር። ሰይጣን እንዴት ይነግራል ካልክ በዶክተር ዘራችሁ ውስጥ እንዲህ ነገር አለ ይላል ዶክተሩ። አዎ እስቲ በቃ አይፈወስም። እንደዛ እኮ ነው ይነግሯል፣ ይነግሩ ያሳምነዋል፣ ያሳምኑ። ይሄ ነገር እንኳን የዘር ከሆነ ሚድን አይመስለኝም ይላል ዶክተሩ። ብራዘር ሰይጣን ነው ወጋውት ብለውጣ። እኔ ከዚህ በፊት መስከር የላቸዋለሁ። ማይግሪን የሚያቅሰው ማይግሪን ይሷል። ሌሎቻችሁ ንጹህ ናቸው፣ በኢየሱስም ንጹህ ነው። በጣም ነው የሚያመኝ። ሁለት ቀን ምናምን ነው የምተኛው እና ሲያመኝ በዚህ በኩል ነው የሚያመኝ። ይሄ ኦልሞስት ወደ አለመታዘዝ ይመጣል። በጣም ከባድ ነው እና እሱ ያውቀዋል፣ ባህሩን ያውቀዋልና ሜዲሲን ምናምን ያጠና ነበር ነው ያኔ እና እንዲህ ምናምን አክስታችን ልጅ ነው እድሜ ሲገባ ፓላራይዝ ነው የምትሆኑ አለ። አይ ሰይጣን መርዶ አረዳኝ። ሰይጣን በሱ ውስጥ ሆኖ በቃ ፓላራይዝ አረጋለሁ አለ። እዛ በጣም ለብዙ ጊዜ ይቸገር ነበረን። ያመኛል ምናምን በጣም በቃ ሲያመኝ ሰው ራሱ ደህና አደርክ ሲል ሆነ የሰደበኝ ነው የሚመስለኝ እና መልሴ ሁሉ ክፉ ነው። ምንም ነው ምለው ጣም ነው የምነጫነጨው። በጣም ከቤት ከክፍሌ መውጣት አልፈልግም። ከጠሩኝ ራሱ እናደዳለሁ። ለምን? ስለሚረብሸኝ በጣም ድምፅ ይረብሸኛል ምናምን በጣም እና አንድ ቀን በጣም አምስት ቀን ጾም ጾም ምናምን እየጸለይኩኝ ሶስተኛው ቀን ላይ ሲጀምረኝ አውቃለሁ ሲመጣ እና መጽሐፍ ቅዱስ እያነበብኩ ነበርና ልክ ሲጀምረኝ ታወቀ። የሆነ አፍንጨን ይደፍርኛል፣ አይኔ ገርበብ ማለት ይጀምራል ምናምን። እዛ ዝም ብዬ እንደዚህ ያስኩና ስማ፣ እስከ ዛሬ አብረን ኑረናል እግዚአብሔር ይመስገን ያልኩትን ነው የምነግራችሁ። ባይዘወይኒ እንደዚህ ነው የምጸልየው። ጠዋት ከተገናኘን ግን ውርድ ከራስ ያልኩ ከዛ ተኛው። ያው እስከ ዛሬ ታክሲ ተሳፍሮ ይሁን ባስ ተሳፍሮ ይሁን በአይሮፕላን ተጭኖ ይሁን አልመጣም። ያውቃላ ጠዋት ከተገናኘን ምን እንደሚገጥመው። ጌታ ምስክሬ ነው። እንደዚህ ነው ያልኩት። ጠዋት ከተገናኘን ግን ውርድ ከራስ ብዬ ተኛው። ይኸው እግዚአብሔር ምስ አሞኛ ያቅ ፓላራይዝ አረጋለሁ ያለው ራሱ ፓላራይዝ ሆኖ ሄደ። እይታ ነው። እስከዛ ግን ድረስ አልገባኝም ነበር ማለት እያነበብ ቆይን የምጸልዩ ለምንድን ነው አልኩ። ለምንድን ነው የማነበው? ለራሴ መሆን ካልቻልኩ፣ እኔ ውስጥ ያለው ጸጋ እኔን ካልጠቀመኝ፣ እኔ የማመልከው አምላክ ይህን ትንሹን ነገር ማንሳት ካልቻለ ለምንድን ነው የምጾመው? ለምንድን ነው በእግዚአብሔር ፊት የማሸበሽበው? እንዴ እኔ ለሰው ብቻ ነው እንዴ እንድጸልይ የተጠራሁት? እኔ በእኔ ብቻ ሰው እንዲህ የተፈወሰ እኔ የታመምኩ እንድኖር ነው እንዴ የተጠራሁት? አይደለም። ኢየሱስ ክርስቶስ ይባረክ። ኤልያስ ኤልሳዕ ነው የተተካ። በእግዚአብሔር ቤት ውስጥ የሚተካ ትውልድ ያስፈልጋል።
ስለዚህ ኤልሳ በለናል አሜን ነው እግዚአብሔርን የሚያገለግል ትውልድ ሃሌሉያ ኢየሱስ ክርስቶስ ይባረክ ትውልዶቻችንንማ ሰይጣን አይነጥቀንም እየባረከን እዚህ እናስቀራጨዋለን አንተኛም ስለነሱ በእውነት እኔ አሁን ልጄ ኢብራሂምን ስንጸልይ አብሮ ነው የሚጸልየውና አባ አባ አሜን አሜን አለ አሁን ማታ ስሳብ አሜን ይላል እሱ እነሱም ብለው ሲያዩ ማለት ነው ስጨርስ ስጨርስ አሜን ይላል ብራዘር ተተኪ ትውልድ ነው ለዓለም ማሳልፈን ልጆቻችንን አንስጥ ለዳንኪራ ለዘፈን ለአጋንንት ኧረ በኢየሱስ ሃሌሉያ ስለዚህ እይታችሁ ያባቴ ብሩካኖች አሸናፊ መሆን ትፈልጋላችሁ የድል አድራጊ ህይወት መሆን ማግኘት ትፈልጋላችሁ ግድ የላችሁ አይኖቻችሁ ይስተካከሉ የምትታዩትን ነገር አስተካክሉ የምትሰሙትን ነገር አስተካክሉ ግድ የላችሁም እንደ ሳውል አትሁን ሳውል ንክስናን ይዞ ቅባት ይዞ ማየት አልቻለም ብዙዎቻችን ተቀብተን ብዙዎቻችን እየዘመር ብዙዎቻችን እየጸለይ ማየት አልቻልንም የምናየው ጠላትን ነው የምናየው የጠላትን ጡንቻ ነው ዘሮችን ገሎ አባቴን ገሎ አያቶችን ገሎ አየህ ናቡከደነጾር እንደዚህ እንደነፋበት ሕዝቅያስ ግን መጣና አቤቱ አለ ይሄ ሰው ለኔ አይደለም የመጣው ላንተ ነው አለ የሚያወራው እኔን አይደለም ማን ነው እንግዲህ የምታረጋውን አርገ አይታው ሰው ወይኔ ጉርጓድ ቆፍሩልኝ አላለም ሰውዬው እንደ ዘመኑ ጴንት አንዳንድ ሰው እየጮህ እየለቀሰ ቆሪ ነው አንድ ጊዜ አንድ እህት ቢሮ መጣች ምን ነው ስላት ያው ሰይጣን አስልቆይ እንዴ እዛ ዝም ብዬ ሰማው እህቴ ግን አማኝ ነሽ አልኳት መጀመሪያ አማኝ ነሽ ምን ነው አለች እዴ እምታወሪልኝ እኮ ከገባሽ ሙሉ 30 ደቂቃ ሙሉ ስለ ሰይጣን ዝና ነው ታዛዝደሽ እግዚአብሔር እንዴ ያርጎልኛል እኮ አላልሽኝ ማለት ሰይጣን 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 በኢየሱስ ስም ከናንተ አፍ ይወሰድ የሰይጣን ስም ይወሰድ አንዳንዱ ገና ሲጀም ሲያወራክ ስለ ሰይጣን ነው የሚያወር ሰይጣን እንዲያርጉ ሰይጣንም ተናስ እንትን ነጥቆኝ እንትን በልቶ እንትን ወስዶ ከተኛህ ለምንድን ነው የማይወስደው ከተንሽዋርክ እንዴት ነው የማያስፈራራ ሰውየውኮ ማየስ አልቻለ ሲወጣ ሁሉም ወደ ጉድጓዳቸው ገባ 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 ይላል እይታ ነው ኢየሱስ ክርስቶስ ይባረክ ሃሌሉያ እስኪ ለጌታ እልልታና ጭብጨባ